ሰላም ጤና ይስጥልን በድጋሚ በዚህ የቲዩቶር ክፍለ ጊዜ የምንመለከተው የቻፕተር 3 ሮድ ዲዛይን ወይም ሮድ ካልክ በኢግል ፖይንት ላይ የሚሰራው ስራ ነው። በዚህ ቻፕተር እንዴት አድርገን ሮድ ዲዛይን ስታርት ማድረግ እንደምንችል እንዲሁም እንዴት ሆሪዞንታል አላይመንትን ክሬት ማድረግ እንደምንችልና ይሄን ክሬት ያደረግነው ሆሪዞንታል አላይመንት እንዴት አድርገን ኮኦርዲኔቱን ሴቭ አድርገን ማስቀመጥ እንደምንችል ይሄን ሴቭ ያደረግንበት እንዳታረው መቼና ለምን ፐርፐዝ መጠቀም እንደምንችል እናያለን። እንዲሁ በመጨረሻ እንዴት ቴሬን ክላሲፋይ ማድረግ እንደምንችል እናያለን ማለት ነው በዚህ ክፍለ ጊዜ። እሺ አብራችሁን ቆዩ። ኦኬ ባለፈው ከዚህ ቀደም በነበረው የቲዩቶር ክፍለ ጊዜ እስከ ኮንቱር አኖቴሽን ድረስ አይተን ነበር። ከዚህ በኋላ አላይመንት ነው ክሬት የምናደርገው ቤዝድ ኦን ኮንቱር እንዴት አድርገን አላይመንት ክሬት ማድረግ እንደምንችል እናያለን። በመጀመሪያ ግን ሮድ ካልክን መክፈት አለብን። ሮድ ካልክ ማለት ሁሉንም የጂኦሜትሪክ ዲዛይን ሲስተም የሚሰራልን የኢግል ፖይንት ፓርት ነው። ስለዚህ ፋይል ላይ እንገባለን፣ ከዛን ኒው እንለዋለን። ኒው ላይ ሮድ ካልክ ሰብ ፕሮጀክት ይላል። ከዛ እሱን ሴሌክት አድርገን ኔክስት እናደርገዋለን። ይሄን በምናደርግበት ጊዜ ፕሮጀክት ሊስት ወይም ደግሞ ኢግል ፖይንት ላይ እስከዛሬ ድረስ የሰራናቸው የፕሮጀክት ሊስት ያመጣል። ከዛ ውስጥ እኛ እየሰራንበት ያለነውን ከረንትሊ ያለውን የፕሮጀክት ኤቢ የሚባለውን ለሱ ሰብ ፕሮጀክት ነምበር ራሱን እናደርግና ዲስክሪፕሽኑን ጀስት ጂኦ ካልክ ብለን ሴቭ ማድረግ እንችላለን። ጂኦሜትሪ ካልኩሌሽን ማለት ነው። እዛ ኔክስት ስንለው ማለት እንትን ላይ ዩዝ ፕሮጀክት ድሮይንግ ፕሮጀክት ኤቢ የሚለውን ሴሌክት እናደርጋለን ማለት ነው። ከዛ ፊኒሽ እንለዋለን። ፊኒሽ በምንልበት ሰዓት ፕሮጀክት ኤቢ የሚባለው ላይ ጂኦሜትሪ ካልክ ብሎ አዲስ ሰብ ፕሮጀክት አምጥቶልናል። እዚህ ጋር ክሬት ስታደርጉ መጠንቀቅ ያለባችሁ ጀስት አንዴ ብቻ ነው ክሬት የምታደርጉት። ለአንድ ፕሮጀክት አንድ ጂኦሜትሪ ካልኩሌሽን ነው የሚያስፈልገው። ከአንድ በላይ ካለ ሊወሳሰብበት ስለሚችል በኋላ ላይ የምትሰሩት ፕሮጀክት አርዝወርኩን እንዲሁ ደግሞ የተለያየ ሪፖርት ስታወጡ በትክክል አያወጣላችሁም፣ ጭራሹንም ላታገኙ ትችላላችሁ። ስለዚህ አንዴ ከሰራችሁ አንዴ ሰራችሁ ነው። እዛ ኦኬ እንለዋለን። ኦኬ ስንለው ሮድ ካልክ 001 ጂኦ ካልክ ብሎ ያመጣልናል ማለት ነው። ምን ብሎ እዚህ ጋር አላይመንት፣ ክሮስ ሴክሽን፣ ፕሮፋይል፣ ቲፒካል ሴክሽን፣ ፕሮሰስ አውትፑት ብሎ ያመጣል። እቺ ነች በቃ ጂኦሜትሪ ካልኩሌሽን ሙሉ የምትሰራለን። እስቲ ምናልባት አንዳንድ ጊዜ ብዙ ጊዜ ተማሪዎች የሚሰሩት ስህተት ፕሮጀክቱን ከዘጉ በኋላ መልሰው ሲከፍቱ አዲስ ነው ክሬት የሚያደርጉት። እስቲ ዘግተን እንመልከተው። ስንዘጋው ጀስት ኢግል ፖይንት ይሄን ሙሉ ሴቭ ብለነው እንዘጋዋለን ማለት ነው። ከዛ ኢግል ፖይንቱን እንከፍታለን በድጋሚ በሌላ ቀን ስንከፍተው ይመጣልናል። ሲመጣ ሴሌክት የሚያደርግልን ፕሮጀክት ኤቢ የሚለውን ብቻ ነው። ልብ በል ፕሮጀክት ኤቢ ወይም ደግሞ ከረንትሊ እየሰራችሁት የነበረውን ፕሮጀክት ብቻ ነው ሴሌክት የሚያደርገው። እናንተ ግን የምትፈልጉት ቦስ ጂኦሜትሪ ካልኩሌሽኑን የሚሰራውን አፕሊኬሽኑን እንዲከፍትልን ነው የምፈልገው። ስለዚህ እናንተ ሴሌክት ማድረግ ያለባችሁ ማለት ነው ጂኦ ካልክ የሚለውን ነው። ይሄንን እንትካላችሁ እስከ ሰርፌስ ሞዴል ብቻ የሰራችሁትን ብቻ ነው የሚያመጣው እንጂ ይሄን አያመጣው። ስለዚህ ይሄንን እንዲያመጣው ይሄንን ጂኦሜትሪ ካልኩሌሽን የሚለውን ሴሌክት አድርገን ነው ኦኬ የምንለው። ኦኬ ስንለው ይከፍትልናል ማለት ነው። በዚህ አይነት መሰረት ነው የምትከፍቱት እንጂ ሁሉ ጊዜ ዘግታችሁ በከፈታችሁ ቁጥር አዲስ ጂኦሜትሪ ካልኩሌሽን የምትሰራ አፕሊኬሽን የኢግል ፖይንት ፓርት የሆነው ክሬት ማድረግ አይጠበቅብንም። እሺ ከዚህ በመቀጠል አላይመንት ነው የምንሰራው። በዚህ ኮንቱር ላይ አላይመንት እንሰራለን። ሆሪዞንታል አላይመንት ሮድዌያችን ወይም ኮሪደራችን የሚሄድበትን አላይመንት እንሰራለን። አላይመንት ለመስራት መጀመሪያ ምንድነው የምናደርገው? እቺን ፖሊ ላይን እንመርጣለን። አውቶካድ ላይ ፖሊ ላይን እንመርጣለን። ይሄን እስኬፕ እንበለውና እዚህ ጋር ሌየር ባይ ዲፎልት ያለው እንቺ 0 ብትሆን ይመረጣል። ከዛን ፖሊ ላይን ትመርጣላችሁ። ከዛን ይሄን እዚህ ጋር መጣችሁ ይሄን ኦስናፕ ላጥፋውና ጀስት አላይመንት በተቻላችሁ መጠን ሴንተሩን ይዛችሁ ለመስራት ሞክሩ። አክቹአሊ በትክክል የሆነ ዲዛይን ስንሰራ እዚህ ጋር የእያንዳንዱ ታይፕ ትሪክ ሆነ በተለያየ እንትን ይመጣል። ያን እያየን ነው አላይመንት የምንሰራው። ግን እዚህ ጋር ራንደምሊ ለፍጥነት ሲባል እንዴት እንደሚሰራ እዩት። ጀስት ይሄን ተከታተላላችሁ። እዚህ ጋር ቀጥታ ብትሄዱ ይወጣል። ከኮንቱር መውጣት ስለሌለበት እዚህ ድረስ ከመጣችሁ በኋላ
ክሊክ አንዴ ነው ክሊክ የምታደርጉት። አሁንም አቅጣጫውን ይዛችሁ የኮንትሩን አቅጣጫ ይዛችሁ ስትሄዱ ስለሚወጣ ወደዚህ ጋር መተን ክሊክ ይሄንን ላይን ስንሰራ ይሄ ከዚህ መስመር መውጣት የለበትም፣ ይሄም ከዚህ መውጣት የለበትም። በተቻለ መጠን ሴንተሩን ይዘን ለመሄድ እንሞክራለን። አሁንም እንሄዳለን እዚህ ጋር ክሊክ አሁንም ወደዚህ ስንመጣ እዚህ አካባቢ ላይ ክሊክ እናደርጋለን። ከዛ ይሄ ቀጥታ ነው እዚህ አካባቢ ላይ መጥቶ ክሊክ እናደርጋለን። አሁንም እዚህ ድረስ ክሊክ እዚህ አካባቢ ከዛ ስንጨርሰው እዚህ ጋር ከሆነ የምንጨርሰው ክሊክ እናደርግና የመጨረሻው ላይ ስንጨርስ ነው ራይት ክሊክ ኢንተር ወይም ኪቦርድ ላይ አንድ ጊዜ ኢንተር መንካት እንችላለን ማለት ነው። አሁን በሰራነው አላይመንት እርግጠኛ ከሆነን ይሄ ነው ብለን ከወሰንን አላይመንታችን ይሄ ነው ብለን ከወሰንን ምንድነው እሱ የምናደርገው አላይመንት ላይ ጂኦካልክ አላይመንት ላይ እንመጣና ምንድነው የምናደርገው ኮንቨርት ኦብጀክት ቱ አላይመንት የሰራነው ፖሊላይን ወደ ኢግል ፖይንት አላይመንት ሲስተም ቀይርልን እንለዋለን። ስለዚህ ኮንቨርት ኦብጀክት ቱ አላይመንት ከዛች ትንሽዬ ቦክስ ምልክት ያመጣልና ምንድነው እሱ የሚለው እዚህ ጋር ኮማንድ ላይን ላይ ካነበባችሁ select the object you wish to convert ስለዚህ ኮንቨርት ማድረግ የምንፈልገው ይሄን ፖሊላይን ነው። ስለዚህ እንደመቅ ሲል ክሊክ እናደርገዋለን ነጠብጣብ ይመጣል። ከዛን ራይት ክሊክ እንነካለን። ራይት ክሊክ ስንነካ ምን ይላል establish the direction of the alignment by picking a point near the beginning of the alignment ይላል። ይሄ ማለት beginning of alignment የትኛው ይሁን ነው። እዚህ ላይ ከላይ ነው እንዲጀምር የምፈልገው ከላይ ወደዚህ ወደ ታች ነው የሚመጣው መንገዱ ወይስ ከታች ወደ ላይ ነው የሚሄደው? ስለዚህ እኛ ከታች ወደ ላይ ነው ብለን ካሰብን እዚህ ጋር ክሊክ እናደርጋለን። ግን አክቹአል የሆነ ኢንተርሴክሽን ፖይንቱን ለማግኘት እዚህ ጋር ማንን ኦስናፕን እናብረው አውቶካድ ላይ ኦስናፕን አብርተን ስንመጣ ምን ያደርጋል ኢንተርሴክሽን ፖይንቱን ራሱ ያሳየናል። እዛ ክሊክ ስናደርግበት ምን ይላል ይሄ ኮንቨርት ኦብጀክት አላይመንት ቹዝ አላይመንት ኔም ስቴሽኒንግ አላይመንት ሴንተር ላይ ነው ቢጊኒንግ ስቴሽን 0+00 ነው። ስለዚህ ጋር ከማን ነው ከ0+00 ነው የምንጀምረው ከኢኒሻል ከ0 ስለምንጀምር 0+00 ግን አንዳንዴ ከመሃል ላይ አሁን ለምሳሌ ከ10+20 ላይ ፕሮጀክት መጀመር ብንፈልግ ቢጊኒንግ ስቴሽናችን እዚህ ጋር 10+020 ብለን መጀመር እንችላለን። ወይም ደግሞ ይሄ ሙሉ ኮንቱር ሆኖ ግን እቺን እዚች ጋር ያለችውን 1 ኪሎ ሜትር ብቻ መስራት እንፈልግ እዚህ ጋር አላይመንት እንዲ ድሮ እናደርግና ቢጊኒንግ ስቴሽኑን 10+20 ወይም 10+00 ብለን መጀመር እንችላለን። ስለዚህ አሁን ለጊዜው ከ0 ነው የምንጀምረው 00 አፕላይ እንለዋለን። አፕላይ ስንለው አውቶማቲካሊ ወደ ምን ቀይሮታል ወደ ቀይ ቀይሮታል ፕላስ የዚህን ስቴሽን ምን ያህል ከርቭ እንዳለ እንዲሁም ቶታል ኪሎሜትሩን ለማወቅ እንደምን እናደርገው በዚህ ጊዜ አላይመንት ኤዲት ዳታ ስንለው እዚህ ጋር ቢጊኒንግ ኦፍ ፖይንት አለ ከዛ ዋንቱ ስለሚለው የከርቫችን ብዛት ነው። አሁን እኛ 7 ከርቭ ነው ራንደምሊ ስለሰራነው ጀስት 7 ከርቭ አግኝተናል ማለት ነው። እሺ ይሄን ካደረግን በኋላ ክሎዝ እንበልና እዚህ ጋር እንዴት ኤዲት ማድረግ እንደምንችል እንልስቲ። ይሄን ከሰራን በኋላ ምናልባት ይሄ ወጣ ብሎ ሊሆን ይችላል ይሄ ገባ ብሎ ሊሆን ይችላል። ስለዚህ እንደው ፒአይያችንን መቀየር ብንፈልግ ምንድነው እሱ የምናደርገው አሁን እዚህ ጋር እስቲ አላይመንቱ ወደ ዳር ወጣ ብላ ወደ መሃል ለማስገባት ጀስት በጣም በቀላል መንገድ ይሄኛው ፒአይ ይዘን ወደዚህ መሳብ እንችላለን። ከዛ አፕዴት ግራፊክስ ካላችሁት እዚህ ጋር ያለውን ስክሪን ላይ ብቻ ያለውን ነው የሚቀይረው። ግን አፕዴት ዳታ ካላችሁት ሙሉ እንትኑን ይቀይረዋል። አሁንም ወደዚህ መጣችሁ ስታዩት ተስተካክሏል ማለት ነው። ስለዚህ እንደዚህ በማድረግ ኤዲት ማድረግ እንችላለን። ያው ኤዲት ላይ መተን ስናየው ሙሉ ዳታውን ኤዲት አድርጎልናል። አሁን እዚሁ ጋር እንዳለን ምን እናድርግ ይሄ አላይመንት ሁሉ ጊዜ ሌላ ከርቭ ከመስራታችን በፊት ወይም ደግሞ
ቴሬን ክላሲፋይ ከማድረጋችን በፊት ወደ ሌላ ስቴፕ ከመሄዳችን በፊት እቺን አላይመንት ከሰራን በኋላ ይሄን አላይመንት ብቻ ኖርዚንግ እና ኢስቲንጉ ሴቭ ማድረግ ይኖርብናል። ምክንያቱም ብዙ ጊዜ ምን አይነት ስህተት ይፈጠራል? ሰርተን አርዝወርክ ላይ ልንሳሳት እንችላለን። ወይ አርዝወርክ ሊበላሽ ይችላል፣ ወይ ደግሞ ቲፒካል ሴክሽናችን ሊበላሽ ይችላል፣ ወይም ቨርቲካል ከርቭ ስንሰራ ሊበላሽ ይችላል፣ ወይ ደግሞ ሶፍትዌሩ ራሱ ኮራፕት አድርጎ ሊጠፋ ይችላል። ስለዚህ ምንድነው የምናደርገው? ይሄን አላይመንት ኖርዚንግ እና ኢስቲንጉን ለብቻው ሴቭ እናደርጋለን። በምን? በኖትፓድ ፎርም። ኖትፓድ ላይ ካስቀመጥነው በኋላ ይሄ ፕሮጀክት ቢጠፋብን እንኳን አላይመንታችንን ከያዝን ራሱን ቴሬን ክላሲፊኬሽንም ራሱን ሁሉንም የሰራው ነገር ራሱን መልሰን ማምጣት እንችላለን። ስለዚህ ይሄን አላይመንት ሴቭ እናደርገው። ሴቭ ለማድረግ ምንድነው የምናደርገው? የመጀመሪያው ስራችን እዚህ ኢግል ፖይንት ላይ ፋይል እንሄድና ምንድነው የምናደርገው? ፕሪንት ሴትአፕ እናዘጋጃለን። አላማው ምንድነው? አዲስ ኖትፓድ ሲስተም ማዘጋጀት ነው። ስለዚህ ፋይል ላይ ሄደን እቺ ሴሌክት ፋይል ትላለች፣ እሱ ጭቀን እንመጣለን። ማን ላይ? ፕሮጀክት ዴስክቶፕ ላይ ፕሮጀክት ኤቢ ነበር አይደል? ፕሮጀክት ኤቢ ሪፖርት ላይ ምን እንበለው? ፒአይ ሪፖርት እንበለው። ፒአይ ሪፖርት የሆሪዞንታል አላይመንት ፒአይ ፖይንት ኦፍ ኢንተርሴክሽናችን ይዘናል ማለት። ፋይል ታይፓችን ቴክስት ፋይል ማለት ኖትፓድ ነው። ይሄን ካረግን በኋላ ኦፕን ነው የምንለው። ልብ በሉ ኦፕን ስንለው ምንድነው የሚለው? ፒአይ ሪፖርት this file does not exist ይላል። ስለዚህ create this file of course yes ትሉታላችሁ። yes ካላችሁ በኋላ እዚህ ጋር ኦኬ ነው የምትሉት። ከዛን ነው በመቀጠል እዚህ አላይመንት ላይ መተን ጀነሬት ሪፖርት እንለዋለን። እዚህ ጋር ጀነሬት ሪፖርት ላይ ማንን ነው የምንፈልገው? ፒአይ ዳታ ሆሪዞንታል ከርቭ ዳታ የለኝም። ይሄን ፒአይ ዳታ ሰሌክት ካደረግነው ፕላስ ይሄንንም ቼክ ካደረግናቸው ይበቃናል። ከዛ ፕሪንት እንለዋለን። በቃ ፕሪንት ካልነው በኋላ ወዴት ነው የምንሄደው? ወደ ፎልደራችን እንሄዳለን። ኤቢ ሪፖርት ፒአይ ሪፖርት አለች። ከዛ ስንከፍተው ምን አለ? ፒኦቢ አለ። እነዚህ ፖይንቶች አሉ፣ ሁሉም አሉ። ያው እዚህ ጋር አላይመንት ላይ ስንመጣ ኤዲት ዳታ ራሱን ይሄ ከርቭ1 ከርቭ2 ከርቭ3 ያለውን እያንዳንዱን የስቴሽኑን ስም ፕላስ ኖርዚንግ እና ኢስቲንጉን ይዘናል ማለት ነው። ይሄን ከያዝን ራሱን ሰርቬይ ዳታ ይዘን በሌላ ኮምፒውተር ላይ ወይም ደግሞ በሌላ ሶፍትዌር ላይ ከኢግል ፖይንት ውጪ ራሱ ሲቪል 3D እንኳን ብንጠቀመው ይሄንን ኖርዚንግ እና ኢስቲንግ ስናስገባበት እዚህ ጋር ያመጣነውን አላይመንት ራሱ ቁጭ ያደርግልናል ማለት ነው። በዚህ መሰረት ሴቭ ማድረግ ይቻላል። እሺ ከዚህ በመቀጠል ምንድነው የምናደርገው? ከዚህ ቀደም ራንደምሊ ባስገባነው ዳታ ላይ ይሄንን አላይመንት ራሱን እንዴት አድርገን ማስገባት እንደምንችል እናያለን ማለት ነው። እንዴት ተመሳሳይ ሪዛልት እንደሚሰጠን ማየት እንችላለን። ስለዚህ በቀጣይ እሱን እናያለን። እንዲሁም እንዴት አድርገን ይሄንን አላይመንት ተጠቅመን ቴሬን ክላሲፋይ ማድረግ እንደምንችል እናያለን ማለት ነው። ሻውራችሁን ስለቆያችሁ አመሰግናለሁ። ላይክ፣ ሰብስክራይብ ማድረጋችሁን አትርሱ።